ብዙዎች ስፖርተኛው ነው የተለመደው አይነት የስፖርተኛ ሰውነት ቅርጽ የሌለው ብለውታል። በርግጥም እሱ ራሱ ሰውነቱንና ያካል ብቃቱን መጠበቅን በጭራሽ አውቀበትም ነበር። ሜዳ ላይ ያዩት ጥንታውያን የግሪክ ፈላስፎችን እንጂ እግር ኳስ ተጫዋች አይመስልም ብለዋል። በመጠጣት በማጨስ በመማር በማንበብ ስለ ዲሞክራሲ በመከራከርና በተለያዩ ፖለቲካዊና ማህበራዊ ጉዳዮች ዙሪያ በመወያየትና እግር ኳስን በመጫወት ነው አጠቃላይ ህይወቱን ከዚህ ዓለም በሞት እስከ ተለየበት ጊዜ ድረስ ያሳለፈው። አማዞን ወንዝ ሞቃታማ ደርቻ ላይ በመትገኘው በለምዶ ፓራ በመትባለው ስፍራ እንደ አውሮፓና አቆጣጠር በ1954 ዓመተ ምህረት የተወለደው ብራዚላዊው ሶክራቴስ ህይወቱ እንደ አብዛኛው እግር ኳስ ተጫዋች አሰልቺ ነበር። ስለ ቫን ጎህ ስዕሎችና የኩባ ታሪክ በጥልቀት ከመዋቁና ከማንበቡ የተነሳ ሲያወራ የሰሙት አፍ ያስከፍታል ይላሉ። ህክምናን አጥንቷል፣ ስለ ዓለም ዲሞክራሲም ተጨንቋል። በሙሉ ስሙ ሶክራቴስ ብራዚሌሮ ሳምፓዮ ደ ሱዛ ቪየራ ዲ ኦሊቬራ በመባል የሚታወቀውና የግራ ክንፍ ፖለቲካዊ አመለካከት ያለው ሶክራቴስ ከብራዚላውያን የተለየ ወይም ያልተለመደ ስም ያገኘው ለግሪክ ፈላስፋዎች ትልቅ ክብርና ፍቅር በነበራቸው አባቱ ምክንያት ነው። ሶስት አራዮች አሉኝ ይላል ሶክራቴስ። ቼኩቬራ፣ ፊደል ካስትሮ እና ጆን ሌነን። በሳምንት አንድ ቀን ወደ ግዙፉ ሳኦ ፖሎ ከተማ በመጓዝ በታዋቂ ቴሌቪዥንና ሬዲዮ ውይይት ፕሮግራሞች ላይ በመሳተፍ ስለ ብልህነትና ፍቅር ያወራ የነበረው ሶክራቴስ ረጅም ጊዜ በኖረባት ሪቤራው ፖርቶ ከተማ ውስጥ ፖለቲከኞችን፣ የጥበብ ሰዎችን፣ ጋዜጠኞችንና ደራሲዎችን ቃለ መጠይቅ ያደረገበት የቴሌቪዥን ፕሮግራም ነበረው። በርካቶች ሶክራቴስ የሙኔ የሚያሳድገው የቼኩቬራ አድናቂ ስለነበረ ነው ብለው ቢገምቱም እሱ ግን ያንን የሚያደርገው ፊቱ በሽፍታና ብጉር ስለሚጠቃ ያንን ለመሸፈን ጺም ማሳደግ ጥሩና ብቸኛው መፍትሄ ሆኖ በማግኘቱ ነበር። ሶክራቴስ በብራዚል እግር ኳስ ታሪክ ታላቅ ከሚባሉት ተጫዋቾች መሃልም አንዱ ሲሆን የዓለም ዋንጫ ማግኘት ያልቻለ ታላቅ ቡድን የሚል ቅጽል ስም በብዙዎች የተሰጠው የ1982ቱ የብራዚል ብሔራዊ ቡድን አምበልና የቡርኖ ማራኪ እግር ኳስ ጨዋታ አምባሳደር ነበር። በዓለም ዋንጫ ታሪክ ታላቁ ጨዋታ እንደሆነ በበርካቶች የዘርፉ ባለሙያዎች የተመሰከረለት የ1982ቱ የብራዚልና ጣሊያን ጨዋታ በቴሌ ሳንታና የሚሰለጥነው የብራዚል ብሔራዊ ቡድን በፓውሎ ሮሲ ጣሊያን 3-2 ተሸንፎ ከዓለም ዋንጫው መውጣቱ ሶክራቴስን ለረጅም ጊዜ እንዲቆጭ አድርጎታል። ሽንፈቱ አልዋጥልም ብሎ ቆይቷል። ልክ ለረጅም ጊዜ ስትፈልጋት የነበረችውን ቆንጆ ሴት አገኘዋት ብለህ ስታስብ እሷ የምትፈልገውን ነገር ሳታሟላላት በመቅረት ሌላ ጎረምሳ መጥቶ ከእጅ ሲወስድብስት ያስበዋል። የብራዚሉ ጥበበኛ የማል ተጫዋች ሶክራቴስ በጣሊያን የደረሰባቸውን ሽንፈት ሲገልጽ ለሶክራቴስ እግር ኳስ ውበትንና ማንነትን መገለጫ ነው እንጂ ውጤት ብቻ ላይ የተመሰረተ አይደለም። የእግር ኳስ ፍልስፍና በተሰኘው መጽሐፉ ላይ እንዳሰፈረው በእግር ኳስ ከድል ይልቅ ውበት ቅድሚያ ሊሰጠው እንደሚገባና ደስታ ማግኘት ዋናውና ወሳኙ ነገር ነው። የሚሰማውን በመናገር የሚታወቀው ዶክተር ሶክራቴስ ከእግር ኳስ እጅግ የሚያስደስተው ነገር ቢኖር በውስጡ ያለው የተለያየ ማህበረሰብ ክፍል ውህደትና ዲሞክራሲያዊነቱ ሲሆን ስለ አገሩ ብራዚልን ብዙ እውቀት ያገኘው ከእግር ኳስ እንደሆነ በተደጋጋሚ ይናገራል። እንደ አውሮፓውያን አቆጣጠር በ1978 ዓ ም ቦታፎጎን ለቆ ወደ ሌላው የብራዚል ክለብ ኮሪንቲያንስ ከተዛወረ በኋላ ክለብ ውስጥ ያሉ ተጫዋቾች ከኃላፊዎች የሚደርስባቸው ጭቆና ሶክራቴስን ያስቆጣና ሁኔታውን ለመቀየር የሆነ ነገር ማድረግ እንዳለበት ያስወሰነው ነበር። እንዲያውም የክለቡን አስተዳደር ልክ በጊዜው ከነበረው የብራዚል ጨቋኝና የሰዎችን ነጻነት ገፋፊ መንግስት ጋር በይፋ ከማመሳሰሉ በተጨማሪ
ግንኙነት አላቸውም ብሎ እንዲያምን አድርጎታል። ይሄንን ለማስቆም በማሰብ አብሮት ክለብ ውስጥ ከመጫወተው ዌአድሚር ጋር በመሆን የክለቡ ባለቤቶችን አስተዳደራዊ ስርዓት የሚቃወም ዲሞክራሲ በኮሪንቲያንስ የሚባል የንቅስቃሴ ቡድን አቋቋመ። ይህ ቡድን ኮሪንቲያንስ ክለብ ውስጥ ካመጣቸው ለውጦች መካከል ታዲያ ከክለቡ ተጥቃ አቅራቢዎችና ኳስ አቀባዮች ጀምሮ እስከ ፕሬዝዳንቱ ድረስ የልምምድ ሰዓት ርዝመት ምን ያህል መሆን እንዳለበት፣ ያመጋገብ ስርዓትና የስብሰባ ሰዓቶችን አስመልክቶ በሚነሱ ጉዳዮች ላይ ድምጽ እንዲሰጡና እንዲሳተፉ ማስቻሉ በዋናነት ይጠቀሳሉ። በጊዜው ሁኔታውን አስመልክቶ ሶክራተስ ሲናገር ክለቡኛ ተጫዋቾቹን ሳያማክር ሙሉ ለሙሉ እንደ ቃል ይቆጥረንና ሊያዘን ፈለገ። እኛም እንደ ህፃን ልንታያ ይገባንም በሚል ተቃውሟችንን ጀመርን። ትናንሽ ጉዳዮችን ብቻ አልነበረም የምንቃወመው፣ አጠቃላይ የክለቡንና የአገሪቱን የፖለቲካ ባህልም መቃወም ጀመርን። ለዚህም ነበር ከኮሪንቲያንስ ጋር የግዛታችን ሻምፒዮን ስንሆን ዲሞክራሲ የሚል ጽሑፍ የተጻፈበት ማሊያ የለበስነው አለ ዶክተር ሶክራተስ። ብራዚል ብሔራዊ ቡድን 60 ጨዋታዎችን አድርጎ 22 ጎሎችን ያስቆጠረው ሶክራተስ እግር ኳስ ሜዳዎች ውስጥ በርካታ ድሎችን ቢያገኘም እግር ኳስን የፖለቲካ ሐሳቡን ማራመጃ መንገድ አድርጎ በመጠቀም ያገኛቸውን ድሎች ያስፈልጣል። ምክንያቱም አለ ሶክራተስ፣ ምክንያቱም የእግር ኳስ ጨዋታ ዕድሜ 90 ደቂቃዎች ነው። ከእግር ኳስ ውጪ ያለው ህይወት ግን ይቀጥላል። ፖለቲካ ውስጥ በሚያደርጋቸው እንቅስቃሴዎቹ ምክንያት የእግር ኳስ ህይወቱንም አደጋ ውስጥ የከተተባቸው ጊዜያት በርካቶች ናቸው። እንደ አውሮፓውያን አቆጣጠር በ1984 ዓ.ም በጊዜው የነበረው የብራዚል ፖለቲካዊ አመራር ስርዓትን በመቃወም አደባባይ ሰልፍ ከወጡት 1.4 ሚሊዮን ብራዚላውያን ፊት ለፊት ቆሞ የብራዚል ምክር ቤት ነጻ ፕሬዝዳንታዊ ምርጫ አገሪቷ ውስጥ እንዲካሄድ የሚያስችለውን ህገ መንግስት የሚያጸድቅ ከሆነ ከጣሊያኑ ፊዮረንቲና የቀረበልኝን የተጫወትልን ጥሪ ውድቅ አድርጌ እዚሁ አገሬ ውስጥ እጫወታለሁ በማለት ሲናገር አደባባይ የወጣው ህዝብ ደስታ በተሞላበት ጩኸት ነበር የተቀበለው። ነገር ግን ህገ መንግስቱ በጊዜው ሳይጸድቅ ቀረና ሶክራተስ በንዴትና ብስጭት አገሩን ለቆ ወደ ጣሊያን በመሄድ ለፊዮረንቲና ለአንድ የውድድር ዓመት ተጫወተ። የአውሮፓ ህይወቱ ግን እንደጠበቀውና እንዳሰበው አልሆነለትም። ነገሮች ግትርና ሰልች ሆኑበት። ከእግር ኳስ ውጪ ህይወት አለ ብሎ የሚያምነው ሶክራተስ ጨዋታው ላይ ትኩረት እንዲያደርግ በተደጋጋሚ ከክለብ ኃላፊዎችና አሰልጣኞች የሚሰጠው ማስጠንቀቂያ ያዘለ መልእክት በጭራሽ አልተመቸውም። ለመምድ መስራት ሁሉ አስጠላኝ፣ እናም ከጓደኞቼ ጋር ወጥቼ እየጠጡ እያጨሱና እየጨፈሩ መዝናናት ነበር የሚያስደስተኝ። ክለቤ ግን ይሄ አላስደሰተውም። በርግጥ የባህል ልዩነቶች አሉ። ብራዚል ውስጥ ነገሮችን አቀለን ነው የምናየው። አውሮፓ ግን ሁሉ ነገር በፕሮግራምና በውስን አቅጣጫ መሄድ አለበት። ያ ደግሞ እጅግ በጣም ነበር የከበደኝ አለ ሶክራተስ። ጊዜው የፊዮረንቲና አሰልጣኝ የነበረው ጂያን ካርሎ ደሲስታ ሶክራተስን የጣሊያኑ ክለብ ውስጥ የነበረውን ቆይታ እንዲያስታውሱታል። በጣም ብልህና ታላቅ ሰው ነበር። ትዕዛዞችን የሚጠራጠርና የሚጠይቅ በመሆኑ በአንድ ወቅት የቡርኖ አውቶቡስ ውስጥ ለምን ማጨስ እንደማይቻል አሳማኝ ምክንያት እንድንሰጠው አፋጦ ያዘን። ለዛ መልስ ስንሰጠው ባለመደሰቱ ለምን ቅዳሜ ማታ ጭፈራ ቤት መውጣት እንደሚከለከልም ጠየቀን። ብቻ ምን አለፋችሁ ብልህ፣ ጠንካራ ፖለቲካዊ አመለካከት ያለው በጣም የሚያጨስና የሚጠጣ ሰው ነበር አሉ የሶክራተስ በፊዮረንቲና ክለብ አሰልጣኝ ጂያን ካርሎ። እግር ኳስ በላይ የሆነ ህይወትን የመራው ዶክተር ሶክራተስ እድሜን ሳይጠግም ነው ከዚህ ዓለም በሞት የተለየው። ከጓደኞቹ ጋር እራት አብሮ ከተመገበ በኋላ በአልኮል መጠጦች የተዳከመ ጉበቱ አልቻለምና ዓለምን በ57 ዓመቱ ድንገት ተሰናበተ።
በርግጥዮቱ በማጨስ በመጠጣትና በክርክሮች የተሞላ ነበር። እንደ ዶክተርነቱ አልኮል መጠጣት እንደሌለበት ቢያውቅም እንደ ፈላስፋነቱ ግን የህይወቱን ጣውረድ ሲጠይቅ የሰውን ልጅ ሊና ሲመራመር ሙስናንና ድህነትን ለማስወገድ ሲዋጋ ጨቋኛ አስተዳደሮችን ሲተችና ሲያዋርድ የግር ኳስን ውበት ሲያስተጋባ ሲጠጣ ሲያጨስና ሲከራከር መኖር መርጦ በሰራው ደስተኛ እንደሆነ ዓለምን ተሰናበተ። የሶክራተስ ከዚያ ዓለም በሞት መለየት እንደተሰማ ክብራቸውን ከገለጹት ግለሰቦች መካከል የብራዚል ፕሬዝዳንት ዶልማ ሩሴፍ አንዷ ነበሩ። ሜዳ ላይ የሚያሳያቸው እግር ኳሳዊ ጥበቡና የተወሳሰቡት የኳስ ንክኪዎቹ ሶክራተስን ልዩ ከሚያደርጉት ችሎታዎች መካከል በቀዳሚነት የሚጠቀሱ ነበሩ። ከሜዳ ውጪ በነበረው ህይወቱ ደግሞ ለሀገሩና ለህዝቡ የሚጨነቅ ንቁና ታላቅ የፖለቲካ ተሳታፊ በማለት በታሪክ የመጀመሪያዋ ሴት የብራዚል ፕሬዝዳንት ዶልማ ሩሴፍ ሶክራተስን ገልጸውታል። እውነትም ዶክተር ሶክራተስ ከህይወት በላይ ነበር።